ሰላም ጤና ይስጥልን። ዛሬ በክፍል 16 ቪዲዮ ተመልሰን መጥተናል። ስለ ብሎገር እያየን ነው ባለፉት ቪዲዮዎችም። ስለዚህ ክፍል 16 ቪዲዮ ይሄኛው ቪዲዮ የሚሆነው ደግሞ ከስተም ሪዳይሬክት የሚል ወይም ፖስቶችን ወይም የሆነ ሊንክ ወደ ሌላ ሊንክ ሪዳይሬክት እንዲያደርገን እንዴት ነው ብሎገር ላይ ማድረግ የምንችለው የሚለውን ነው የምናየው እና ጥቅሙንም በዛው ነግራችኋለሁ። ስለዚህ ወደዛ በቀጥታ ስንሄድ ለምሳሌ እዚች ጋር አንድ ፔጅ አለን በል። ይሄ በጣም ጥቅም አለው ሪዳይሬክት ማድረጋችን ከምነግራችሁ በላይ ማለት ነው። ምክንያቱንም ያው ነግራችኋለሁ ለምን እንደዛ እንዳልኩኝ። ለምሳሌ እኛ ብዙ ጊዜ ዌብሳይት ብሎግ አድርገን ስለ ፖስቶች ምናምን ብዙ ጊዜ ፖስት አድርገን ጉግል ላይ የሆነ ፖስታችን አንድ ፖስት ራንክ ሆኗል ብለን ብናስብ የሆነ ፖስት አለን ጉግል ላይ ሰርች ሲደረግ አንደኛ ላይ ነው ሪዛልቱ የሚመጣው እና ያንን ፖስት የሰራ ነው ለምሳሌ የዛሬ 5 ዓመት ከሆነ ጉግል ላይ ማለት ነው የሆነ ነገር ጽፈን ራንክ ውስጥ እንዲገባ ለመጠበቅ ማለት ትክክለኛው ሪዛልት ለምሳሌ የሆነ ፖስት ዛሬ በጽፍ እና ጉግል ላይ ሰርች ሲደረግ ዛሬ ሆኖ አይመጣም ያ ፖስት። በተለይ ደግሞ እንደዛ አይነት ፖስት ሌሎች ሰዎች የጻፉት ካለ ከነኛ ፖስቶች ጋር ኮምፒት አድርጎ እና ራንኪንጉን አንደኛ ላይ ሁለተኛ ላይ ለመምጣት ሚኒመም 6 ወር ይፈጃል ይላሉ። ያው በጣም ኮምፒቲሽን ካለ ከዛም ሊበልጥ ይችላል። ያው ኮምፒቲሽኑ አነስ ያለም ከሆነ ከዛም ያነሰ ባነሰ ጊዜ ሊመጣ ይችላል የጉግል ሪዛልት ላይ ማለት ነው። ቼክ ማድረግ ትችላላችሁ። የሆነ ፖስት ዛሬ ስሩና እስኪ ያንን ፖስት ቀጥታ ታይትሉን ይዛችሁ ጉግል ላይ ሰርች ብታደርጉት የዛሬ 4 ወር 5 ወር ምናምን ኤስኢኦን አሪፍ አድርጋችሁ ካልሰራችሁት ራንክ ላይ አይመጣም፣ ጭራሽ ላይ መጣ ይችላል። አሪፍ አድርጋችሁ ከሰራችሁ እንኳን ወይ 5 6ኛ አንድ በጣም አሪፍ ከሆነ ደግሞ አንደኛ ሊመጣ ይችላል። ስለዚህ ሪዛልቱን በቆይታ ሂደት ነው የምናየው ማለት ነው። እና ሪዳይሬክት የሚጠቅመን ለምሳሌ የዛሬ 5 ዓመት የጻፍነው ፖስት ካለና ያ ፖስት እንዴት ነው በሆነ ምክንያት ወይ አውትዴትድ ሆኖ ወይ ደግሞ ብቻ በሆነ ምክንያት ብሬክ ቢሆን ወደዛ ፔጅ ተብሎ የሚመጣ እንትን ካለ ያን ፔጅ የዛ ፔጅ የሁሉም ፔጅ ወይም የሁሉም ፖስቶች ዩአርኤል አለ። ያ ዩአርኤል መስራት ቢያቆም ወይ ብሬክ ቢሆን በሆነ ምክንያት ማለት ነው ወደዛ ፔጅ የሆነ ሰው ልክ ሲመጣ ዌብሳይታችሁ ላይ ያንን ሰው ወደ ሌላ ፖስት እንዲያሸጋግር ወይም እንዲወስደው ይሄ ፔጅ የለምና ብሎ ወደ ሌላ ፔጅ እንዲወስደው ያደርገዋል ማለት ነው። ነገር ግን ሪዳይሬክት ባይኖር ኖሮ ቀጥታ ወደዛ ፔጅ ስንወስደው ከዚህ በፊት ያለፈው ክፍል ላይ እንዳየነው ወደ 404 ፔጅ ወደሚባለው ይሄ ፔጅ የለም ወደሚለው ፔጅ ይወስደው ነበር። ነገር ግን እንደዛ ከሚሆን ተጠቃሚውን ግራ ከማጋባት ሌላ ከዛ እሱ ከፈለገው ፖስት ጋር ከዚህ በፊት ጠፋ ካልኳቸው ፖስት ጋር በሆነ ምክንያት ብሬክ ሆነ ካልኳቸው ፖስት ጋር የሚገናኝ ሌላ ፖስት ካለን ወደዛ ፖስት እንዲወስዳቸው ወይም እንዲመራቸው ሪዳይሬክት እንዲያደርጋቸው ማድረግ ይቻላል ማለት ነው። ስለዚህ ጉግል ራንክ ላይ ያላችሁን ፔጅ በሆነ ምክንያት ቢጠፋ እና ብዙ ምክንያቶች ይኖራሉ፣ ነገር ግን የአንዱ ምክንያት ብዬን የነገርኳችሁ በዚህ ምክንያት ቢጠፋ እና ብሬክ ቢሆን ከዛ ፔጅ አንስታችሁት ወደዛ ፔጅ ልክ ሰውየው ሲገባ ፔጁ የለም ብሎ ወደ 404 ፔጅ ከሚወስደው ወደ ኦልተርኔት ወደ ሆነ ወይም ሲሚላር ወደ ሆነ ሌላ ፖስት እንዲወስደው ማድረግ ማለት ነው። ስለዚህ አንድ በምሳሌ ያንን ለማሳየት ብሎገር ዳሽቦርዳችን ላይ እንሄዳለን። ብሎገር ዳሽቦርዳችን ላይ ሄደን ሴቲንግ ውስጥ ነው የምንገባው። ስለዚህ ሴቲንግ ውስጥ ከገባን በኋላ ወደ ታች ወረድ ስንወርድ ሪዳይሬክት ምናምን የሚል ነገር አለ። እስኪ የምፈልገው ያው ከስተም ሪዳይሬክት የሚላል እዚህ ጋር 400 ከስተም 404 ከሚለው እስከ ስር ከስተም ሪዳይሬክት የሚላል እዚች ጋር ነው አድ የምናደርገው። ለምሳሌ አንድ አባ ምሳሌ እኔ ለምሳሌ ይሄ ፖስታችን ጉግል ላይ ራንክ ሆኖ ቢሆን ኖሮ ሄሎ ኢትዮጵያ የሚለው ለምሳሌ ብንከፍተው ከዚህ ፊት ለሙከራ የሰራ ነው ነው እንደዚህ የማይረባ ነገር ዝም ብሎ ነገር ነው ያለው እና ሰዎች ወደዚህ ፖስት ሲገቡ ልክ ሲገቡ ማለት ነው ይሄ ፖስት የለም ብለን ብናስብ እና ወደ 404 ፔጅ ነው የሚወስዳቸው ብለን ብናስብ ወደዛ ከሚወስዳቸው ወደ ሁለተኛው ፖስት ወይም ወደዚህ ወይም ወደ ሌላ ወደ ፈለግነው ወደ ማንኛውም ፖስት እንዲወስዳቸው ማድረግ ይቻላል ማለት ነው። ወይ ደግሞ የፈለግነው ሊንክ ወደዚህ ፖስት ሰዎች ክሊክ አድርገው ሲገቡ
ወደዚህኛው እንዲወስዳቸው ሪዳይሬክት እንዲያደርጋቸው ማድረግ ይቻላል። ስለዚህ ለምሳሌ ይኸው በዚሁ ላሳያችሁ። ይሄ ሄሎ ኢትዮጵያ የሚለው ኮፒ አድርገዋለሁ። ራይት ክሊክ አድርጌ ኮፒ ሊንክ ነው የምለው። ስለዚህ እዚህ ጋር መጣና አድለውና ፍሮም የሚለውን እዚች ጋር ፔስት አድርገውና እዚች ጋር ሊንኩን ማለት ነው። ይኸው ከዚህ ጀምሮ ነው ስላሽ ብሎ ነው መጀመሪያ ያለበት ሊንኩ። ይሄ ዋናው ዶሜናችን አይደለ? ብሎግ ስፖት የእኛ ቴክ ዴሞ ዶት ብሎግ ስፖት የሚለውን ዶት ኮም የሚለውን ምናምን እናነሰዋለን። እሱ ምንም አይጠቅምም፣ ያው ባይ ዲፎልት እሱ ያውቀዋል። ስለዚህ ይሄ ፍሮም ብሎ ከዚህኛው ፖስት ማለት ነው። ይሄ ከፊት ያለውን ቅድም ዶት ብሎግ ስፖት ምናምን የሚለው ያጠፋሁትን እሱ ባይ ዲፎልት ራሱ ያስገባዋል፣ ያውቀዋል። እስቲ ጋር ራሱ ያው ለምሳሌ ብሎ ስላሽ ከሚለው ነው የምትጀምረው ነው ያለኝ። ስለዚህ በዚህ መልኩ አስገባለታለሁ። ይሄ ከዚህ ፖስት ይሄ ፖስት ላይ ሰዎች ወደዚህ ፖስት ወደዚህ ዩአርኤል የሚመጡ ከሆነ ወደዚህኛው ሪዳይሬክት አድርጋቸው ብዬ ከስር ወደ መፈልገው ፖስት ወይም ዩአርኤል ሪዳይሬክት ለምሳሌ ዚስ ዩኤስቢ ወደሚለው ሪዳይሬክት እንዲያደርጋቸው ነው የምፈልገው። ስለዚህ ኮፒ ሊንክ አድሬስ ብዬ እዚህ መጣና እሱንም ፔስት አድርገውና ቅድም እንዳልኳችሁ ከፊት ይሄ ያሉትን ዶት ብሎግ ስፖት ምናምን የሚሉትን እናጠፋለታለን። ይሄ ዶት ኮም ምናምን እነኝን እናጠፋለታለን። ስላሽ ብሎ ነው የሚጀምረው እና እዚች ጋር ፐርማነንት ምናምን ያው ምክንያቱ ባይገባኝም ፐርማነንት እና ቴምፖራሪ ብቻ ፐርማነንት እንበለው። ፐርማነንት አለውም አላለውም ሪዳይሬክት ማድረጉ አይቀርም። ነገር ግን ሌላ ዩዘር ተጠቃሚ ካለ ይመስለኛል፣ ለሱ ለመንገር ይመስለኛል። ፐርማነንት ካለው በፐርማነንትሊ ሌላ ሁለት ሶስት አራት ሰው የሚቆጣጠረው ዌብሳይት ከሆነ ይመስለኛል ይሄ የሚጠቅመው። ነገር ግን እኛ ለምንቆጣጠረው ፐርማነንት አለው አላለው ለውጥ የሚያመጣ አይመስለኝም። ስለዚህ ፐርማነንት ብዬ ያው እኔ ዝም ብዬ ኦኬ ይለዋለሁ። ከዛ ይኸው እንደምታዩት አንድ አስገብቷል። ሴቭ ብዬ ወጣለሁ ማለት ነው እና እዚህ መጥቼ ሪፍሬሽ አደርገዋለሁ። ስለዚህ አሁን ሄሎ ኢትዮጵያ የሚለውን ስነካ ወደ ሶስተኛው ፖስት ይወስደኛል ማለት ነው። ስለዚህ አንዴ ክሊክ አድርገን እንየው። እሺ ክሊክ ሳደርገው ወዴትም እየወሰደኝ አይደለም፣ ምክንያቱ ያው ምን እንደሆነ አልገባኝም። እስኪ የሆነ የተሳሳት ነው ነገር ይኖራል ብዬ አስባለሁ። እዚህ የተሳሳት ነው ነገር ይኖራል። አዎ እዚህ ተሳስተናል። የመጀመሪያ ስላሾቹን ሁለት ሆኑበት፣ አንድ ነው ማድረግ ያለብን። ለምሳሌ የሰጠንን ማስገባት የለብንም። ስለዚህ ቅድም እንዳልኳችሁ ስላሽ ከሚለው ሳይሆን የምትጀምሩት ስላሽንም ታጠፏታላችሁ ማለት ነው። ስላሽ ከሚለው ስላሽ የሚለውንም ቅድም ስታስገቡ ከዚህ ነው ትጀምራላችሁ ያልኩት። ሊንኩን ኮፒ ስታረው ከዚህ በፊት ያለውን ነው አጥፉት ያልኩት። አሁን ግን ማጥፋት ያለባቸው ቅድም ተሳስተን ነው ከዚህ ጀምሮ ነው ማጥፋት ያለባችሁ ማለት ነው። ኮፒ ስታረጉ ሊንኩን 2021 ቀኑ ከሚጀምርበት ነው መጀመሪያ ያለባችሁ። ስለዚህ ይኸው እሱን አድርጌለታለሁ። ቅድም አንድ ሰጥቶ ስለነበረ ሁለት አድርጌበታለሁ ለዛ ነው። ስለዚህ አሁን ኦኬ ብለው ኦኬ ብዬ ሴቭ ብለው አሁን በትክክል ያደርገኛል ማለት ነው። እዚህ መጥቼ ሪፍሬሽ ላድርገው። ሄሎ ኢትዮጵያ የሚለውን ስነካ ወደ ሶስተኛው ፔጅ ይወስደኛል ማለት ነው። አያችሁት? እንዳያችሁት ዚስ ዩኤስቢ ስቲክ ዊል ኢንስታንትሊ ዲስትሮይ ዩር ኮምፒውተር ወደሚለው ፖስት ወሰደኝ ማለት ነው። ስለዚህ በዚህ መልኩ ብሮክን የሆነ ፖስት ወይም ሊንክ ወይም ፔጅ ካለ ወደ ፔጅ 404 የለም ወደሚለው ፔጅ ሪዳይሬክት ከሚያደርጋቸው ወደ የሆነ ፖስት ወይም ወደ ሆም ፔጁ ሪዳይሬክት እንዲያደርጋቸው ማድረግ እንችላለን ማለት ነው፣ የምንፈልገውን ፖስት መርጠን። ስለዚህ በዚህ መልኩ ያው ሪዳይሬክት ፔጅ ያው በጣም ጥቅም አለው። በዚህ መልኩ ልንጠቀመው እንችላለን ማለት ነው። ስለዚህ ያው በቀጣይ በሌላ ቪዲዮ እንገናኛለን። እና ጥያቄ ካላችሁ ምናምን ቴሌግራም ግሩፕ ላይ ወይም ኮመንት ላይ መጠየቅ ትችላላችሁ። ቴሌግራም ግሩፑን መቀላቀል የምትፈልጉ ካላችሁ ሊንኩን ዲስክሪፕሽን ላይ አስቀምጣለሁ፣ እዛ ላይ ሄዳችሁ መቀላቀል ትችላላችሁ። ስለዚህ ያው ለዛሬ በዚህ ይብቃ ማለት ነው።